ሞቱን በሚመስል ሞትና ትንሳኤውን በሚመስል ትንሳኤ የምትተባበሩበት ነው። አሜን። ኢየሱስ ጌታ ነው። አሜን። ስለዚህ ብዙ ነገር የምትጥሉበት፣ ብዙ አዲስ ነገር የምትቀበሉበት። አሜን። እመኑኝ፣ ይሄ እንትን ስርዓት ብቻ አይደለም እናደርገው፣ ከመንፈስ ዓለም ጋር የምትነካኩበት። አሜን። አልወልቅ ያላችሁ ነገር የሚወልቅ። አሜን። አልጣል ያላችሁ ነገር የሚጣልበት። አሜን። እግዚአብሔር አዲስ የክርስቶስ ህይወት በልባችሁ የሚጀምርበት። አሜን። ከዚህ በኋላ እናንተ መኖር ታቆማላችሁ፣ ኢየሱስ በእናንተ መኖር ይጀምራል። አሜን። ይሁን አለ ሆነ። ሃሌሉያ። አሜን። እንግዲህ አንዳንዶቻችሁ በልሳን ትሞላላችሁ ዛሬ። ሃሌሉያ። አሜን። አንዳንድ የቀረ ነገር ሁሉ ውልቅ ይላል። አሜን። ኃይል ትቀበላላችሁ። አሜን። አንዳንዶቻችሁ ልክ እንደኛ ትንቢት የሚናገር አጋንንት የሚያስወጣ ሰው ሆናችሁ ትወጣላችሁ። አሜን። ኢየሱስ ጌታ ነው። አሜን። ጌታ ይባረክ። በመጀመሪያ እንኳን ለዚህ ቀን አደረሳችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ያዘዘንን ትእዛዝ ዛሬ ለመፈጸም በዚህ ስፍራ ላይ ተገኝተናል። በዚህ ጥምቀት ውስጥ ደግሞ የምንካፈለው ብዙ ነገሮች አሉ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ ተጠምቆ ከውሃ ሲወጣ ሰማያት በእሱ ላይ ተከፈቱ ይላል። መንፈስ ቅዱስ ደግሞ በእርግብ አምሳል በላዩ ላይ ተቀመጠ ይላል። ኢየሱስ ጌታ ነው። ዛሬ ስለዚህ ከመንፈሳዊ ዓለም ጋር የምትነካኩበት ቀን ነው። ኢየሱስ ጌታ ነው። መንፈስ ቅዱስ ያገኛችኋል። ህይወታችሁ ይቀየራል። አዲስ እርምጃ፣ አዲስ መንገድ፣ አዲስ ህይወት ትጀምራላችሁ። ኢየሱስ ጌታ ነው። በዚህ ውሃ ውስጥ መቀበር የሚገባው ነገር ይቀበራል። እንደገና ደግሞ የእግዚአብሔርን ህይወት ትንሣኤ ይዛችሁ ትነሳላችሁ። ኢየሱስ ክርስቶስ ጌታ ነው። ጌታ ይባረክ። Bachar fuat nafsine Satan kfu ayda rayazne Kesuna mamlet bizut arku kunigen alchal kunyi Be junita wengel samahu Yesus ente genanyo Soma honene yodet kut ya yehut fati Yelijen sultan Sultan satanye ya sadad ngina sadad kunye asadad kunye ye bagat ke matrasin ke banye rasin ke banye yasjana ngina sadad kunye asjana kunye Thank you.
ተጭኖብኝ የማልችለውን የሞት ፍራት አርጎኝ መስኪን መቻ ገዘኝ የኔነት ካባዬ አልቆ ነበር የመኖር ተስፋዬ ግን አንድ ቀን ወንጌል ሰማሁኝ ይታደጋል ያድናል ሲሉኝ በቅንነት እጄን አነሳሁ የዛች ዕለት ጌታን አገኘው አዲስ ነገር የዛች ዕለት ሆነ የዛች ዕለት ሆነ በመንፈሴ ሰላም ሰፈነ ሰላም ሰፈነ አፈሰሰ በልቤ ደስታ በልቤ ደስታ መንፈስ ቅዱስ የሰላም ጌታ የሰላም ጌታ ማገር በሰፈሩ እታማ ጀመረ የእናትና አባቱን ሃይማኖት ቀየረ ይህንን ብለው በእኔ ላይ ተመሱ እኔ ቀመስኩትን ምነው በቀመሶ ኢየሱስ ብቸኛ አማራጭ የሌለው ወደ ሰማይ መግቢያ ብቸኛ መንገድ ነው ያዳነኝ ኢየሱስ ነው የሞተልኝ ኢየሱስ ነው በመስቀል ላይ ኢየሱስ ነው የተወጋልኝ ኢየሱስ ዋጋ ክፍሎ ኢየሱስ ነው ብድር ሳኝ ኢየሱስ ነው ከጻድቃን ጋር ኢየሱስ ነው ይከላከለኝ ኢየሱስ ነው
እናመሰግናለን። አሜን። ስለ እርዳታ እንባርካለን። አሜን። አዲስ ታሪክ ስለተጀመረ። አሜን። በሁሉ ዘንድ አዲስ ሕይወት። አሜን። እግዚአብሔር እርግማኑ ስለተቀበረ። አሜን። ድግምቱ ስለተቀበረ። አሜን። ክፉ ልምድ ስለተቀበረ። አሜን። ሱስ ስለተቀበረ። አሜን። አንተም ማትከብርበት ሕይወት ሁሉ ስለተቀበረ። አሜን። እናመሰግናለን። አሜን። የረዳን ጸጋ ይባረክ። አሜን። ክብር ሁሉ ለአንተ ይሁን። አሜን። I'm not afraid to die.